የተባባሩት መንግስታት ድርጅት ከፍተኛ ኃላፊዎች ትግራይ ክልልን በተመለከተ እየተከተሉት ያለው አካሄድ አሁንም ለሽብር ቡድኑ ህወሃት የወገነ እንደሆነ ቀጥሏል። የታሪክ ተመራማሪውና ፀሃፊው ጄፍ ፒርስ በጦማሩ ላይ ባሰፈረው አዲስ ጽሑፍ የተባባሩት መንግስታት ድርጅት የሽብር ቡድኑ ህወሃት የሚፈጽማቸውን የሰብዓዊ መብት ጥሰቶች የሚመለከተው በሌላ መንገድ ነው ሲል ገልጿል። ቡድኑ የክልሉን ተወላጆች በግዳጅ ለጦርነት እየመለመለ፣ የተመድ ሰራተኞች ቡድኑ የሚያደርገውን የወታደር ምልመላ በቪዲዮ እንዳይቀርጹ ተከልክለው፣ እንዲሁም የጦር መሳሪያ በዘፈቀደ የተተኮሰና የአካባቢውን ነዋሪዎች ደህንነት ስጋት ላይ ጥሎ ሳለ የድርጅቱ ከፍተኛ ኃላፊዎች ግን በክልሉ ስላለው አስከፊ ሁኔታ በይፋ ለመናገር አልደፈሩም ሲል ጄፍ ፒርስ ወቅሷል። ባለፈው ሳምንት ከመንግስታቱ ድርጅት የውስጥ ግንኙነት አፈትልኮ የወጣ መረጃ መኖሩን የሚገልጸው ጄፍ ፒርስ በሽሬ የሚገኘው የድርጅቱ የሰብዓዊ እርዳታ ቡድን አባላት እነርሱ በሚያገለግሉበት የሽሬ አካባቢ የሰብዓዊ መብቶች ጥሰት በሽብር ቡድኑ እየተፈጸመ እንደሆነ የሚገልጽና ሁኔታውን ለማስቆም አዳጋች እንደሆነባቸው የሚያመላክት ነውም ብለዋል። በወቅቱ ለተባበሩት መንግስታት ድርጅት ሰራተኞችና አስተባባሪዎች በጉዳዩ ዙሪያ ከድርጅቱ ከፍተኛ ኃላፊዎች ጉዳዩን በተመለከተ የተሰጣቸው መረጃም የተለያየ መሆኑን ዘገባው ያመላክታል። ሽሬ ለሚገኘው የተባበሩት መንግስታት ድርጅት ቡድን በውስጥ በተላከው የኢሜይል ጽሁፍ ላይ አንድ ከፍተኛ ኃላፊ በመላው ሽሬ ያለው ሁኔታ ትንሽ ውጥረት የበዛበትና የህወሃት ቡድን በኃይል የሚያደርገው የወታደር ምልመላ ከሳምንታት በላይ የቆየና የከረረ መሆኑንም ይገልጻል። የሽብር ቡድኑ በወረራ ከያዛቸው የአማራ ክልል አካባቢዎች እየደረሰበት ያለውን ፈተና ለመቋቋም ህጻናትን ጨምሮ ቢያንስ ከአንድ ቤተሰብ አንድ ሰው ለውትድርና በኃይል እንደሚመለምልም ሪፖርቶች ያመላክታሉ ሲል ጄፍ ፒርስ በሰፊ ሀተታው አብራርቷል። ሰዎች በግዳጅ ለጦርነት እንዲሰለፉ መደረጋቸውን በተመለከተ የተመድ ከፍተኛ ኃላፊዎች በጉዳዩ ዙሪያ ምርመራ ለማድረግና ህወሃትን ተጠያቂ ለማድረግ ፍላጎት እንዳላቸው የሚያሳይ ነገር በኢሜይል መልእክቱ ላይ ግን እንደሌለም ተመላክቷል። በክልሉ እንዲህ አይነት በደሎች በሽብር ቡድኑ እየተፈጸሙ ሳለም የተባበሩት መንግስታት ድርጅት ግን ህግ በመጣስ ያልተገባ ስራ ላይ በመሰማራታቸው ስለተባረሩ ሰራተኞቹ ነው አሁንም የሚያወራው ሲል የታሪክ ፀሃፊው ጄፍ ፒርስ ስለ መንግስታቱ ድርጅት አድሏዊ አካሄድ ትችቱን አስፍሯል። ዝም ተብሎ ሊታለፍ የማይገባው ጉዳይ ቢኖር ደግሞ የተባበሩት መንግስታት ድርጅት እየዋሸ ያለው ሁላችንንም ብቻ ሳይሆን ራሱንም ጭምር ነው እየዋሸ ያለው ሲል የሚገልጸው ጄፍ ፒርስ እየተፈጸመ ካለው ጥፋት አንጻር ኢትዮጵያ 7 የድርጅቱ ሰራተኞችን ብቻ ማባረሯ ትንሹ ውሳኔ ነው ብዬ አስባለሁም ብሏል።